ተናስተልን አድማጮች ይህ የዋዜ ማለች ኮለለታዊ ዜና ነው ለተ ቅዳሜ መጋቢት አራት 2013 ከዜናዎቹ ጋር አብርሃም ዘሪሁን ነኝ የኦሮሚያ ክልላዊ መንግስት በክልሉ በሚኖሩ የአማራ ብሔር ተወላጆች ላይ የሚፈጸመውን ማንነት ላይ ያነጣጠረ ጥቃት እንዲያስቆምና የህዝቡን ደህንነት እንዲያስጠብቅ የአማራ ክልል ምክር ቤት ጥሪ ማቅረቡን የክልሉ ብዙሃን መገናኛ ዘግቧል በተለይ በኦሮሚያ ክልል በወለጋ ዞኖች የሚኖረው የኦሮሞ ህዝብ በአማራ ብሔር ተወላጆች ላይ የሚፈጸመውን ጥቃት እንዲከላከል የጠየቁት የክልሉ አፈጉባኤ ወርቅ ሰሙ ማሞ ዛሬ የአማራ ብሔር ተወላጆች ላይ ጥቃት የሚፈጽመው አካል ነገ በኦሮሞ ህዝብ ላይ ጥቃት የማይፈጽምበት ምክንያት አይኖርም ብለዋል የአማራ ክልል ምክር ቤት የክልሉ መንግስት ሰንደቅ ዓላማን ለመቀየር መወሰኑን የክልሉ ብዙሃን መገናኛ ዘግቧል። ምክር ቤቱ ሰንደቅ ዓላማውን ለመቀየር የወሰነው ለ30 ዓመት ስራ ላይ የዋለው ሰንደቅ ዓላማ አንድን የፖለቲካ ፓርቲ እንጂ የክልሉን ህዝብ ባህል ስነ ልቦናና ሴቶች አይወክልም በማለት ነው ሰንደቅ ዓላማው በክልሉ ህዝብ ዘንድ የቅሬታ ምንጭ ሆኖ መቆየቱንም ምክር ቤቱ ጠቅሷል ክልሉ ከስድስት ወራት በኋላ አዲስ ሰንደቅ ዓላማ እንዲኖረው ነው ምክር ቤቱ የወሰነው የጤና ሚኒስቴር በሁሉም ክልሎች የኮሮና ወረርሽን ክትባት መስጠት እንደጀመረ በፌስቡክ ገጹ አስታውቋል ጤና ሚኒስትር ሊያ ታደሰ በትግራይ ክልል መቀሌ ከተማ ተገኝተው ክትባቱን አስጀምረዋል አስትሮ ዘኒካ የተሰኘው ክትባት በመጀመሪያው ምዕራፍ የሚሰጠው ለጤና ባለሙያዎችና ሰራተኞች ለበሽታ ተጋላጭ ለሆኑ የህብረተሰብ ክፍሎች እድሜያቸው ከ65 ዓመት በላይ ለሆኑ ሰዎችና ተጓዳኝ በሽታዎች ላሉባቸው ወገኖች ነው የአዲስ አበባ ከተማ አስተዳደር በቅርስነት የተመዘገበውን የቢተወደድ ኃይለ ጊዮርጊስ ወልደ ሚካኤል መኖሪያ ቤትን ለጣይቱ ባህልና ትምህርት ማዕከል ማስረከቡን በፌስቡክ ገጹ አስታውቋል የ117 ዓመት ዕድሜ ያለው ቤት ላለፉት ዓመታት የፌዴራሉ የመጀመሪያ ፍርድ ቤት አራዳ ምድብ ችሎት ሲገለገልበት ቆይቷል ለታሪካዊ ቅርስ ማደሻ አስተዳደሩ 25 ሚሊዮን ብር ለግሻለሁ ብሏል የጣይቱ ባህል ማዕከል በከያኒ ታለም ፀሐይ ወዳጆ በአሜሪካ ውጭ አገር የተመሰረተና መንግስታዊ ያልሆነ የኪነ ጥበብ ተቋም ነው በትግራይ ክልል የዘር ማጽዳት ተፈጽሟል በማለት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሰጡት አስተያየት መሰረተ ቢስ ነው ሲል የኢትዮጵያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ አጣጥሎታል በህግ ማስከበሩ ወቅትም ሆነ ከዚያ በኋላ በክልሉ ዘር ማጽዳት ሊባል የሚችል አንዳችም ድርጊት አልተፈጸመም ውንጀላው ተቀባይነት የለውም ብሏል መግለጫው የሰባዊ መብት ጥሰቶችን ከአፍሪካ ህብረት ጋር ለማጣራት መንግስት ዝግጁነቱን ገልጦ ሳለ ሁኔታውን ማጦዝ ፍትህን ለማስፈን እንደማይረዳ መግለጫው አክሎ ገልጧል አሜሪካ በኢትዮጵያ ላይ ለጊዜው የጣለችውን የድጋፍ እገዳ እንደማታነሳ በውጭ ጉዳይ ሚኒስቴር ቤቷ በኩል አስታውቃለች የጸጥታ ድጋፍን ጨምሮ አብዛኞቹ የድጋፍ እገዳዎች ባሉበት እንዲቀጥሉ የተወሰነው በትግራይ ክልል ባለው ቀውስ ሳቢያ እንደሆነ ተገልጧል የአሜሪካ የሰብዊ እርዳታ የጤናና የምግብ ዋስትና ድጋፎች ግን ይቀጥላሉ ተብሏል አሜሪካ ይህንን ያሳወቀችው የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በምዕራባዊ ትግራይ የዘር ማጽዳት ወንጀል ተፈጽሟል በማለት አስተያየት ከሰጡ ከሁለት ቀናት በኋላ ነው አለም አቀፍ የረዴት ድርጅቶች 48 ሰዓታት ቀድመው ለመንግስት በማሳወቅ ብቻ የርዳታ ካሚዮኖችና የእርዳታ ሰራተኞችን በትግራይ ክልል እያሰማሩ እንደሆነ የተመድ አስቸኳይ ሰብአዊ እርዳታ ማስተባበሪያ ቢሮ በአሰራጨው መረጃ አስታውቋል የኮሙኒኬሽን የባንክና መብራት አገልግሎቶች መጓደልና የአስተማማኝ ጸጥታ አለመኖር ግን ለእርዳታ ስርጭቱ እንቅፋት ሆነው ቀጥለዋል ብሏል ቢሮው ለሁሉም እርዳታ ፈላጊዎች ለመድረስ ተጨማሪ ገንዘብ እንደሚያስፈልግም ቢሮው አክሎ ገልጧል ኢጋድ ግጭቶችን ለመፍታት ትኩረቱን ወደ ማህበረሰብ ግጭት መፍቻ ዘዴዎች ማዞሩን ዴሊ ኔሽን ዘግቧል በተያዘው ሳምንት ኢጋድ ለግጭቶች አስቸኳይ ምላሽ ሰጪ ፈንድ አቋቁሟል የኮሮና ቫይረስ ወረርሽኝ ያመጣው ጫና በቀጠናው ግጭቶችን ይቀሰቅሳል የሚል እምነት በመኖሩም ለቀጣዮቹ ሁለት ዓመታት በቀጥታ መንግስታዊ ላልሆነው የማህበረሰብ ግጭት ፈቻ አካላት 3 ሚሊየን ዩሮ ተመድቧል ፈንዱ የተቋቋመው የጎሳ የድንበርና የፖለቲካ ውዝግቦች እንዲሁም ከእንስሳት ግጦሽ ጋር በተያያዘ የሚነሱ ግጭቶች ወደ ትልቅ ግጭት ከማደጋቸው በፊት በቶሎ ለመፍታት ማህበረሰቦች የሚጠቀሙባቸውን የግጭት መፍቻ ዘዴዎች ለማገዝ ነው የተባበሩት አረብ ኤሜሬት ሰዎች ለመጀመሪያ ጊዜ አምባሳደር ሹማ ወደ ሶማሌላንድ ራስ ገዝ እንደላከች የሶማሌላንድ ዜና ምንጮች ዘግበዋል ኤሜሬት ሰዎች እስካሁን በበርበራ ያላት ቆንስላ ነበር የኤሜሬት ሰዎችና ሶማሌላንድ ግንኙነት ጠንካራ ሲሆን አለም አቀፉ የዱባይ ወደብ ኩባንያ በርበራ ወደብን ተረክቦ በማስተዳደር ላይ ነው አድማጮች የዋዜ ማለች ኮለንታዊ ዜናዎች እስካሁናቸው ነበሩ